ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። በዛሬው መረጃችንም እንግዲህ በሚሊዮን ኪሳራ የደረሰባቸው የመኪና አስመጪዎች አሁን ላይ የተሰማው አሳዛኝ ነገር ከህዝቡ ዘንድ ጭምጭምታና ሹክሹክታ እየወጡ መጥተዋል። በተጨማሪም ከትላንት ጀምሮ መኪናዎች በገፍ እየገቡ መሆናቸው ተሰምቷል። ይህም የሆነበት አንድ ምክንያት መንግስት ከመኪና አስገቢዎች ጋር ጥሎ የነበረውን እገዳ በትናንትናው ዕለት ሙሉ በሙሉ ፍቃድ መስጠቱና ከዚሁ ጋር ተያያዥነት ያላቸው 38 አይነት የእቃ ዝርዝሮች ፍቃድ አግኝተዋል። የእነሱንም ዝርዝር መረጃ የምንመለከት ይሆናል። ፕሮግራሙን እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክብራን ተመልካቾቻችን፣ በሚሊየን ኪሳራ የደረሰባቸው የመኪና አስመጪዎች ከትላንትናው ጀምሮ በመኪና ገበያ ላይ እየተደረገ ያለው ነገር ብዙዎችን እያነጋገረና ብዙዎችን እያስቆጣ ይገኛል። ይህም የሆነበት አንደኛ ምክንያት ማለት ነው በተለያዩ አይነት መኪኖች ላይ ከልክ ያለፈ የዋጋ ጭማሪ ማድረጋቸው ተሰምቷል። እንግዲህ ከዚህ በፊት የተለያዩ አይነት የመኪና መረጃዎችን ወደ እናንተ ማድረሳችን የሚታወስ ነገር ቢሆንም አሁን ባለው ተጨባጭ ግን ዶላር 74 ብር ገባ ከተባለ ከሰዓታቶች በኋላ የመኪና ገበያው ሙሉ በሙሉ የዋጋው ሁኔታው እንደተቀየረ በተለያዩ የመረጃ ቦታዎቻችን ልናገኝ ችለናል ማለት ነው። እንግዲህ ይህ ሁኔታ ብዙዎችን እያነጋገረና እያስቆጣ ይገኛል። በነገራችን ላይ በመኪና ላይ ብቻ ሳይሆን ከባጃጅ እንኳን ሳይቀር ባጃጅ በአቅሟ እስከ 50 ሺህ ብር ጭማሪ እያደረጉ መዋላቸውን ከትላንትና ጀምሮ ከተለያዩ ቦታዎች የመጣልን መረጃ እንግዲህ ያመላክታል ማለት ነው። እኛም እንግዲህ ሰሞኑን እየተከታተልን የመኪና መረጃውን የዋጋ ደረጃ ጭማሪውን ቅናሹንም ወደ እናንተ የምናደርስ ይሆናል እያልኩኝ በትናንትናው ዕለት የወጣው አዋጅ እንግዲህ ብዙዎችን አስደስቷል። ይህም አዋጅ መንግስት ከወራቶች በፊት በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ለማበረታታት ሲል በነዳጅ የሚሰሩ ተሽከርካሪዎች ላይ ወደ ሀገር ውስጥ እንዳይገቡ እገዳ መጣሉ የሚታወስ ነገር ቢሆንም ይህንን እገዳ ተመልክቶ ብዙ ኢትዮጵያውያን ብስጭት ውስጥ የገቡበት ሁኔታ እንደነበር ይታወሳል። ታዲያ ያንን ክልከላ የሚሽር በትናንትናው ዕለት የተሰማ መረጃ አለ። የእሱ ጋር ተያይዞ እንግዲህ 38 አይነት እቃዎችም ክልከላ የተደረገባቸው የሚያስነሳ መመሪያ ወጥቷል። ዝርዝሩን የምትመለከቱ ይሆናል። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ እየጋበዝኩኝ በቀጥታ ወደ መረጃው አመራሁ። እንግዲህ የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እገዳ መነሳቱን በትላንትናው ዕለት አሳውቋል። ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ እንደሆነ፣ የውጭ ምንዛሬ ገበያውን ለገቢ ሸቀጦችና አገልግሎቶች ነፃ መሆኑን ተገልጿል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ቅድሚያ የማይሰጣቸው ተብለው የተለያዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እገዳ ጥሎ እንደነበር የሚታወስ ነገር ቢሆንም የሕገ ወጥ የምንዛሬ ገበያ ይበልጥ ለማውረድ በማሰብ እንደነበር መግለጹ የሚዘነጋ ነገር አይደለም። በወቅቱ 2014 ዓመተ ምህረት ላይ አንድ አሜሪካ ዶላር እንግዲህ በዚያ ሰዓት በባንክ ምንዛሬው 50 ብር እንደነበር ይታወሳል። አሁን ደግሞ እስከ 76 ብር ድረስ ተሻግሯል ሲል ገልጿል። ታዲያ አሁን ላይ እገዳው ተነስቶላቸዋል ከተባሉት 38ቱ የገቢ ንግድ ሸቀጦች ውስጥ የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪ የነዳጅ መኪኖች ማለት ነው፣ የተገጣጠሙ የሞተር ሳይክሎች፣ አርቴፊሻል ጌጣጌጦች፣ የታሸጉ ምግቦች፣ የተለያዩ የጸጉር ጌጣጌጦች፣ ከሴራሚክና ፓርስሊን የተዘጋጁ የቤት እቃዎች፣ የውበት ወይም የመኳኮያ ዝግጅቶች፣ ሽቶዎች፣ የቤትና የቢሮ እቃ ይገኙበታል።
ወደ ሀገር ውስጥ እንዳይገቡ እገዳ ተጥሎባቸው የነበሩ የገቢ ንግድ ሸቀጦች ዝርዝር እንግዲህ እስካሁን የገለጽኩላችሁ ናቸው። ይህንን ቪዲዮ ላይክ ሸር እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።